Ethio Social Science YouTube channel, your study guide. ሃይ ሰላም እንዴት ናችሁ? ውድ የተሻለ ዩቲዩብ ቻናል ተመልካቾች ዛሬ እንግዲህ እንደተለመደው ይዤላችሁ የመጣሁት ኢኮኖሚክስ ግሬድ 11 ዩኒት 1 አዲሱን መጽሐፍ ማለት ነው ቀጣዩን ፓርት ነው ይዤላችሁ የመጣሁት እና አዲስ ዩቲዩብ ቻናል ተከፍቷል ጥያቄ ብቻ የሚሰራበት ማለት ነው እና እሱን ዩቲዩብ ቻናል ሰብስክራይብ በማድረግ ቤተሰብ መሆን ይችላሉ እና ወደ ዛሬ ትምህርታችን ስንገባ 1.2.3 ስለምንድነው the marginal rate of substitution ወይም MRS ስለሚለው ነው ዛሬ የምንመለከተው ማለት ነው marginal rate of substitutions of x for y is defined as the number of units of commodity y that must be given up in exchange for an extra unit of commodity of x so that the consumers maintain to the same level of satisfaction እና በቀደመው ክላስ ላይ ሰብስቲቱሽን በመንልበት ጊዜ ተጨማሪ ኤክስ ለማግኘት ምን ያህል ዋይን እንተዋለን ብለን ነበር በባለፈው ትምህርት ላይ ሰብስቲቱሽን ማለት እና ስለዚህ ደግሞ ማርጂናል ሬት ኦፍ ሰብስቲቱሽን ስንል ደግሞ የምንጠቀመው ኮሞዲቲ ወይም ዕቃ ምን ያህል ዋይን ትተን ምን ያህል ኤክስን ማግኘት እንችላለን የሚለውን ነው የሚነግረን ይሄ ማርጂናል ሬት ኦፍ ሰብስቲቱሽን ቼንጂንግ ዋይ ኦቨር ቼንጂንግ ኤክስ ማለት ነው ማርጂናል ሬት ኦፍ ሰብስቲቱሽን ስንል ማለት ነው ነገር ግን ተጠቃሚ እነዚህ ነገሮች ወይም ኮሞዲቲዎችን ቢቀይርም ሰብስቲቱት ቢያደርግም ተመሳሳይ የሆነ የእርካታ መጠን ነው የሚያገኘው ኮንሱመሩ ማለት ነው it is the rate at which one commodity can be substituted for another while keeping the level of satisfaction the same እና ተጠቃሚው የእርካታውን ሌቭል እኩል እንደሆነ የሚያስቀጥልበትን እቃዎች ነው ተጠቃሚው ሰብስቲቱት ወይም የሚተካው ማለት እና ያ እቃ ኮንሱመሩ ሳቲስፋክሽኑን ማክሲመም የሚያደርግለትን ነገር ነው የሚገዛው ወይም የሚተካው ሰብስቲቱት የሚያደርገው ማለት ነው ሳቲስፋክሽኑን ማክሲማይዝ ለማድረግ ነው ሰብስቲቱት የሚያደርገው ማለት ነውና when a consumer continues to substitute x for y the rate goes on decreasing as the two goods are assumed to be imperfect እና imperfect substitutions in standard case እና ተጠቃሚው xን በy መተካቱን ከቀጠለ ሬቱ እየቀነሰ ይሄዳል የሁለቱ እቃዎች ማለት ነው እና ይሄ በመደበኛ ሁኔታ imperfect substitution እንደሆነም ይታሰባልና marginal rate of substitution ማለት marginal rate of substitute x of y is equal to number of unit of y given up over number of unit x gained እና ቀደም እንዳልነው ምን ያህል y ትተን ኤክስን ጌን ያደርጋል ይወስዳል ማለት ነው ይሄ ማርጂናል ሬት ኦፍ ሰብስቲቱሽን ስንል ማለት ነው ማርጂናል ሬት ኦፍ ሰብስቲቱሽን is a standard notation which show how use when to increase consumption of the first commodity x by the sacrificing the second commodity y እና ማርጂናል ሬት ኦፍ ሰብስቲቱሽን ወይም MRS የሚያሳየው ሁለተኛውን ኮሞዲቲ ወይም yን ሳክሪፋይ በማድረግ ጊቭ አፕ በማድረግ ማለት ነው የመጀመሪያው ምርት ኤክስን ኮንሰምፕሽኑን እንዴት ማሳደግ እንደምንፈልግ የሚያሳየን ነው ይሄ ስታንዳርድ ኖቴሽን ነው ማርጂናል ሬት ኦፍ ሰብስቲቱሽን ማለት ነው if we write marginal rate of substitution it means that we want to know how much of the x good that the consumer is willing to give up getting one more unit of the y good እና MRS ብለን ስንጽፍ ምን ማለታችን ነው ተጠቃሚው ተጨማሪ y ጉድን ለማግኘት x ጉድን ለመተው ፈቃደኛ ወይም give up ማድረጉን ነው የምናውቀው ማለት ነው በማርጂናል ሬት ኦፍ ሰብስቲቱሽን note that marginal rate of substitution measures the downward vertical distance or the amount of y that the individual is willing to give up per unit of horizontal distance that means per additional unit of x is required to remain on the same indifference curve እና ይሄ የሚለው ምንድነው y give up ሲያደርግ በቼንጅ ኦፍ y ማለት ነው ሲቀንስ ዳውንዋርድ ቨርቲካሊ ነው ማለትም x እና y ግራፍን በመናይበት ጊዜ
ግራፍ ሰርተን ማለት ነው y ቨርቲካል ነው x ደግሞ ሆሪዞንታል ነው እና y ምን ይሆናል ይቀንሳል ወደ ታች ነው ቨርቲካል ስለሆነ ማለት ወደ ታች ዳውንዋርድ ይሆናል እና y ሲቀንስ x ደግሞ ሆሪዞንታሊ ኢንክሪዝ ያደርጋል ማለት ነው ወደ ራይት እና ስለዚህ ማርጂናል ሬት ኦፍ ሰብስቲቱሽን ሜዠር የሚያደርገው ምንድነው vertical distance over horizontal distance ነው ማለት ነው እና because of the reduction y marginal rate of substitution is negative እና ይሄም ማለት ምንድነው changing y ኔጌቲቭ ነው vertically ወደ ታች ስለሆነ ቁጥሩ የy ዋጋ ወደ ታች ስለሆነ ቁጥሩ ኔጌቲቭ ነው ማለት ነው የሚሆነው ስለዚህ በዚህ ምክንያት marginal rate of substitution ኔጌቲቭ ይሆናል ማለት ነው however we multiply the value we get from the above expressions by negative 1 and express marginal rate of substitution x and y as a positive value እና በchange of y ኔጌቲቭ ስለሆነ ማለት ነው vertical ስለሆነ ግራፍ ላይ ማለት ነው እና የy ቫልዩአችን በኔጌቲቭ እናባዛለን ከዛ በኋላ marginal rate of substitutionአችን ፖዚቲቭ ይሆናል ማለት ነው በኔጌቲቭ 1 ስናባዛው we already know that there is a substitution between commodities that means when the quantity of x increase the quantity of good y decrease which gives the marginal rate negative value እና ኔጌቲቭ የሚመጣው ምክንያት እናውቃለን ቅድም እንዳልነው ማለት ነው y ትተን የዋይን መጠን እየቀነሰ ሲመጣ የኤክስ መጠን እየጨመረ ይመጣል ማለት ስለዚህ ሰብስቲቱት ማድረግ ሲባል አንዱን እየቀነስን አንዱን መጨመር ነው እና እነዚህን ስናደርግ የሚሰጠን ቫልዩ ኔጌቲቭ ነው ማለት አንዱን እየቀነስን አንዱን ስንጨምር የግድ ኔጌቲቭ ነው የሚሰጠን ቫልዩ ማለት ነው for interpretation purpose we convert the negative marginal rate substitution to positive marginal rate substitution እና ለመግለጽ ዓላማ ሲባል ነው ኔጌቲቭ የመጣውን marginal rate substitution ወደ ፖዚቲቭ የምንቀይረው በኔጌቲቭ 1 በማባዛት ማለት ነው in addition note that marginal rate substitution is defined only for a movement along the same indifference curve እና ይሄ MRS ስንሰራ ተመሳሳይ የሆነ ኢንዲፈረንስ ከርቭ ነው በተመሳሳይ በሆነ ኢንዲፈረንስ ከርቭ ነው የምንሰራው ወይም ተመሳሳይ እርካታን የሚሰጡን ጥንዶችን ወይም ኮሚዲቶችን በመጠቀም ነው ይሄንን MRSን የምንሰራው ማለት ነው the rationale behind the convexity of an indifference curve is that there is a fall in willingness to exchange the two good as more and more of the good are traded እና ባለፈው ክፍል ላይ እንዳየነው ይሄ ኢንዲፈረንስ ከርቭ ማለት ነው ኮንቬክስ ነው አላልንም እና ይሄ የሆነበት ምክንያት ምንድነው አንዱን ለማግኘት አንዱን ስንተው ኢንዲፈረንስ ከርቫችን ኮንቬክስ ይሆናል ማለት እና ይሄም እሱን ነው የሚለው ማለት ነው እና a consumer is subjective willingness to substitute x for y or y for x will depend on the amount of y and x that he or she possess እና የአንድ ተጠቃሚው ሰብስቲቱት የማድረግ ፍላጎቱ xን በy ወይም yን በx ሰብስቲቱት የማድረግ ፍላጎቱ የሚወሰነው ማለት ነው ባለው የy እና የx ቫልዩ መጠን አማውንት ላይ ነው የሚወሰነው ፍላጎቱ ማለት ነው table 1.1 above we calculate marginal rate substitution at various point on the indifference curve እና በባለፈው ትምህርት ላይ ያየነው ቴብል አለ ኢንዲፈረንስ ከርቭን የሚያሳየን በቴብል መልክ የተዘጋጀው ማለት ነው እና ከሱ እንዴት ነው ማርጂናል ሬት ሰብስቲቱሽን ማውጣት የምንችለው መስራት የምንችለው የሚለውን አሁን እናያለን ማለት ነው እና ቅድም እንዳለው ማርጂናል ሬት ሰብስቲቱሽን ማለት ተጨማሪ ኤክስን ለማግኘት ምን ያህል ዋይን ትተናል ማለት ነው ስለዚህ ምን ያህል ዋይ ትተን ኤክስን እናገኛለን ማለትም changing y over changing x አድርገን እንሰራው ማለት ነው ለምሳሌ ይሄንን ቴብል ብንሰራ ኦሬንጁ x ነው a ላይ ማለት ነው x ነው ባናናው ደግሞ y ነው እና a ላይ አንድ ኦሬንጅ በ20 ባናና ነው የገዛ ነው ማለት ነው እና ከዚህ ጋር ተመሳሳይ ዩቲሊቲ ለማግኘት ምን አደረግን 3 ኦሬንጅ b ላይ ማለት 3 ኦሬንጅ በ15 በመግዛት አንድ አይነት ዩቲሊቲ አገኘን ስለዚህ ምን አደረግን ሁለት ተጨማሪ ኦሬንጅ ለማግኘት ስንት ባናና ተወን 8 ባናና ተወን ማለት ነው እንዴት ነው የሰራነው
መጀመሪያ ኤ ላይ 1 በ23 ነበር። ሁለተኛው ቢ ላይ ደግሞ 3 በ15። ስለዚህ መጀመሪያ አንድ ኦሬንጅ አልነበረን። ከዛ ወደ 3 ኦሬንጅ ለማሳደግ ሁለት ተጨማሪ ኦሬንጅ አገኘን ማለት ነው። ከዛ ምን ያህል ከታች ደግሞ መጀመሪያ 23 ባናና ነበር። ከዛ ወደ 15። ስለዚህ ተጨማሪ ሁለት ኦሬንጅ ለማግኘት ስንት ባናና ተውን ማለት ነው? 8 ባናና ተውን። ስለዚህ ቼንጅ ነው የሚታየው ማለት ነው። ቼንጂንግ y ኦቨር ቼንጂንግ x አድርገን ስንሰራ 15 ሲቀነስ 23 ኦቨር 3 ማይነስ 1 እናደርጋለን y-ውን ማለት ነው ታች ያለውን እና 15 ሲቀነስ 23 ኔጌቲቭ 8 ነው። ኤክሱን ደግሞ 3 ማይነስ 1 ስናደርግ 2 ይመጣል። ቼንጂንግ y ኦቨር ቼንጂንግ x ሰራን ማለት ነው። እና ይሄ ስናካፍለው ማይነስ 8 ኦቨር 2 ሲካፈል ማይነስ 4 ይመጣል። እና ቅድም ላይ ማርጂናል ሬት ሰብስቲቱሽን በኔጌቲቭ ነው የሚመጣው። ነገር ግን ለማስቀመጥ በምንድነው በኔጌቲቭ 1 ደግመን እናባዛዋለን አላለም። ስለዚህ በኔጌቲቭ 1 ስናባዝ 4 ይመጣል ማለት ነው። እና ማርጂናል ሬት ሰብስቲቱሽናችን 4 ነው የሚሆነው ማለት ነው። እና ቀጣዩን ስንመለከት ደግሞ ሲ ላይ ያለውን ስንመለከት ደግሞ 5 ኦሬንጅ በ9 ባናና ጋር ምን ያህል ተወ? ከ5 ኦሬንጅ በ9 ባናና ሲ ላይ ያለው ማለት ነው ምን ያህል ተወ ስንል 2 ኦሬንጅ ለማግኘት ስንት ባናና ተወ? 6 ባናና ተወ። ስለዚህ 2 ኦቨር 6 ይሆናል ማለት ነው። እና 2 ኦሬንጅ በ6 ባናና ነው የተቀየረው። በ2 ኦሬንጅ በ6 ባናና ነው የቀየረው ማለት ነው። 5 ኦሬንጅ በ9 ባናና የነበረውን ሰብስቲቱት ሲያደርግ በስንት ቀየረው ማለት ነው? በ2 ኦሬንጅ በ6 ባናና ቀየረው ማለት ነው። እና ይሄንን ማርጂናል ሬት ሰብስቲቱሽን ስንሰራ ምንድነው ቼንጂንግ y ኦቨር ቼንጂንግ x አድርገን ከ9 ሲቀነስ 15 ቼንጂንግ y ለመስራት ማለት ነው። ኦቨር ቼንጂንግ x ደግሞ ማይነስ 5 ማይነስ 3 እናደርጋለን ማለት ነው። ከዛ ከ9 ለ15 እንቀንስ ኔጌቲቭ 6 ነው የሚመጣው። ኦቨር ከ5 ላይ 3 ደግሞ 2 ይመጣል። ከዛ 6 ሲካፈል ለ2 ማይነስ 3 ቅድም እንዳለ በማይነስ 1 የግድ መባዛት አለበት አላልንም ማርጂናል ሬቱን ስንፈልግ። ስለዚህ በኔጌቲቭ ስናባዛ 3 ይመጣል ማለት ነው። ይሄ ማርጂናል ሬት ኦፍ ሰብስቲቱሽናችን ነው ማለት ነው። እና የመጀመሪያውን ኤ ላይ የሰራነው ማርጂናል ሬት ሰብስቲቱሽን ስንት ነበረ? 4 ነበረ ያመጣ ነው ማለት ነው። አሁን ደግሞ ቀነሰ። ለምን እየቀነሰ ሄደ ስንል መጀመሪያ ሁለት ኦሬንጅ በ8 ባናና ነበር የተካው ማለት ነው። ከዛ አሁን ደግሞ 2 ኦሬንጅ በ6 ባናና ነው የተካው። ስለዚህ የሚተካው ቁጥር ይቀንሳል ማለት። ስለዚህ ከፍ ባለ ቁጥሩ ማለት ነው እየቀነሰ ነው የሚሄደው የመተካት ፍላጎቱም እና የሚተካውን ቁጥር ደግሞ እያነሰ ይሄዳል ማለት ነው። እና በዚህ መልክ ነው ማርጂናል ሬት ኦፍ ሰብስቲቱሽናችንን የምንሰራው ማለት ነው። Overall, the marginal rate substitution decrease as we move downward to the right. እና በግራፍ ወደ ቀኝ ዳውንዋርድ በምንሄድበት ጊዜ ማርጂናል ሬት ሰብስቲቱሽን እየቀነሰ ነው የሚሄደው። ለዚህ ነው ኔጌቲቭ የሆነው ቅድም ላይ ሰራነው ላይ ማለት ነው። ሌላ ደግሞ 1.2.4 ማርጂናል ዩቲሊቲ ኤንድ ማርጂናል ሬት ኦፍ ሰብስቲቱሽን እነዚህን ሁለቱን በምናነጻጽርበት ጊዜ the point in this section is to show the derivations of the marginal rate substitution using marginal utility concepts እና ይህ ክፍል ምንን ለማሳየት ነው የተፈለገው? ማርጂናል ሬት ኦፍ ሰብስቲቱሽን እና ማርጂናል ዩቲሊቲን ኮንሴፕታቸውን አንድ ላይ ለማሳየት ነው የተፈለገው ማለት ነው። A utility function u or xy can be used to measure the marginal rate of substitution or marginal rate substitution እና ኮንሱመሩ ማለት ነው ከኤክስ እና ከዋይ የሚያገኘውን ዩቲሊቲ ወይም እርካታ በማርጂናል ሬት ሰብስቲቱሽን ሊገለጽ ይችላል ማለት ነው። እና record that the marginal rate substitution measure the slope of the indifference curve at a given bundle of goods እና marginal rate substitution በተሰጠን
በዛ ባለው ኢንዲፈረንስ ከርቭ ነው የሚሰራው። ማርጂናል ሬት ሰብስቲቱሽን በማን ነው የሚሰራው? በተሰጠን ኢንዲፈረንስ ከርቭ ነው የሚሰራው። ኢንዲፈረንስ ከርቭ ሲባል ተመሳሳይ እርካታን የሚሰጡ እቃዎች ማለት ነው እንዳየ ነው። እና it shows the rate at which a consumer is willing to substitute a small amount of good Y for a good X without affecting total satisfaction። እና ማርጂናል ሬት ኦፍ ሰብስቲቱሽን ሲባል ተጠቃሚው ዋይን በኤክስ ሲተካ ቶታል ሳቲስፋክሽኑ ሳይቀንስ ወይም ሳይቀየር ነው የሚተካው ማለት ነው። እና when calculating marginal substitution we are moving on the same indifference curve and hence there is no change in the total level of satisfaction። እና marginal rate of substitution ስንሰራ በተመሳሳይ ኢንዲፈረንስ ከርቭ ነው እንጂ ለተለያየ ኢንዲፈረንስ ከርቭ አይደለም። ምክንያቱም ቶታል ሳቲስፋክሽን ላይ ምንም ቼንጅ ስለማይኖር ነው። ኢንዲፈረንስ ከርቭ ላይ ቶታል ሳቲስፋክሽኑ ሁሉም ደሴም ነው፣ አንድ አይነት ነው ማለት ነው። ለዛም ነው በተመሳሳይ ኢንዲፈረንስ ከርቭ ነው ማርጂናል ሬት ሰብስቲቱሽን የሚሰራው ማለት ነው። this interpretation gives us a simple way to calculate the marginal rate substitution። ስለዚህ ማርጂናል ሬት ሰብስቲቱሽን ለመስራት ቀለል ያለ መንገድ ይሰጠናል ማለት ነው። considers a change in the consumption of each good, changing Y, changing X that keeps utility constant so that the consumer is moving along the same indifference curve። እና ለምሳሌ ተጠቃሚ የሚጠቀምባቸው ነገሮች ላይ ያለውን ለውጥ changing Y እና changing Xን ብለን ለውጡን ምን ብለን ነው የምንጠቀም? changing Y እና changing X ብለን ነው የምናስቀምጠው። እና እነዚህ changing Y እና changing X ዩቲሊቲን ወይም እርካታው ኮንስታንት እንደሆነ ነው የሚያሳየው። ስለዚህ ተጠቃሚው በተመሳሳይ ኢንዲፈረንስ ከርቭ ላይ እንዳለም ያሳየናል ወይም እርካታ ላይ እንዳለ ነው የሚያሳየን ማለት ነው። then we must have እና ስለዚህ ምን እናደርጋለን? marginal utility 1 times changing X plus marginal utility 2 times changing 1 is equal to changing U is equal to 0 ይሆናል። ለምን እንደዚህ ሆነ? ይሄ ፎርሙላ ለምን እንደዚህ ሆነ? ዩቲሊቲው ለምን 0 ሆነ ስንል this is true because the gain in utility due to a consumption of more units of good X is cancelled out by a loss or decrease in utility due to a decrease in consumptions of a good Y። እና ኮንሱመሩ ተጨማሪ ኤክስን ሲወስድ የሚጨምረው እርካታ አለ። ተጨማሪ ኤክስን ሲወስድ ማለት ነው። እና በምን ይቀንሳል? በዋይ ዋይን ትቶ ነው ኤክስን የሚያገኘው። እና በዛን ጊዜ ስለቀነሰ ነው እርካታው ይጣፋል ማለት ነው። እና ለዛም ነው ውጤቱ 0 የሚመጣው ስለሚጣፋ ማለት ነው። እና overall the change in total utility due to satisfaction should be 0 as far as the consumer is on the same indifference curve። እና አጠቃላይ ዩቲሊቲ ወይም እርካታ ቼንጁን ምን መሆን አለበት? ቼንጁ ምን መሆን አለበት? 0 መሆን አለበት አጠቃላይ እርካታ ማለት ነው። ምክንያቱም ተጠቃሚው አንድ አይነት ኢንዲፈረንስ ከርቭ ላይ ስለሆነ 0 መሆን ይኖርበታል ማለት ነው። solving for the slope of indifference curve we have ኢንዲፈረንስ ከርቭን ስሎፕ ሶልቭ ስናደርግ ቅድም ያየነው ፎርሙላ አለ። ማርጂናል ዩቲሊቲ 1 ታይምስ ቼንጂንግ ኤክስ ፕላስ ማርጂናል ዩቲሊቲ 2 ታይም ቼንጂንግ ዋይ ኢዝ ኢኳል ቱ ቶታል ዩቲሊቲ ኢዝ ኢኳል ቱ 0 የሚለው ማለት ነው። እና ከዚህ ፎርሙላ በመነሳት ኢንዲፈረንስ ከርቭን ስሎፕ ስንሰራ ማርጂናል ዩቲሊቲ 1 ታይምስ ቼንጂንግ ኤክስ ፕላስ ማርጂናል ዩቲሊቲ 2 ታይምስ ቼንጂንግ ዋይ ኢዝ ኢኳል ቱ 0 እንላለን። ከዛ ይሄንን ማርጂናል ዩቲሊቲ 2 ታይምስ ቼንጂንግ ዋይ የሚለውን ወደዚህ ስናሻግረው ማለት ነው ማይነስ ይሆናል። ስለዚህ ማርጂናል ዩቲሊቲ 1 ታይምስ ቼንጂንግ ኤክስ ኢኳል ቱ ማርጂናል ዩቲሊቲ 2 ታይምስ ቼንጂንግ ዋይ ይመጣል ማለት ነው። እና እዚህ ጋር ማርጂናል ዩቲሊቲ 1ን ማርጂናል ዩቲሊቲ ኤክስ ብንለው ችግር የለው፣ ማርጂናል ዩቲሊቲ 2ን ዋይን ብንለው ችግር የለው ማለት ነው። ስለዚህ ማርጂናል ዩቲሊቲ ኤክስ ታይምስ ቼንጂንግ ኤክስ ኢዝ ኢኳል ቱ ማይነስ ማርጂናል ዩቲሊቲ ዋይ ታይም ቼንጂንግ ዋይ እንላለን ማለት ነው። ከዛ እዚህ ጋር ኦቨር ማርጂናል ዩቲሊቲ ዋይ ማርጂናል ዩቲሊቲ ዋይን በማርጂናል ዩቲሊቲ ዋይ ስናጣፋ እዚህ ጋር ኔጌቲቭ ቼንጂንግ ዋይ ይመጣል ማለት ነው። ከዛ በዚሁ ላይ ቼንጂንግ ኤክስ ኦቨር ቼንጂንግ ኤክስ እናደርጋለን ማለት ነው። ስለዚህ እዚህ ጋር ያለው ቼንጂንግ ኤክስ በዚህ ሲጣፋ እዚህ ጋር ምን ይመጣል? ማርጂናል ዩቲሊቲ ኤክስ ኦቨር ማርጂናል ዩቲሊቲ ዋይ ኢዝ ኢኳል ቱ ማይነስ ቼንጂንግ ዋይ ኦቨር ቼንጂንግ ኤክስ ኢዝ ኢኳል ቱ
ማርጂናል ሬት ሰብስቲቱሽን ፎርሙላው ስሎፑ ይሄ ይሆናል ማለት። ስለዚህ ማርጂናል ሬት ሰብስቲቱሽን ኤክስ ዋይ ኢዝ ኢኳል ቱ እና እንደዚህ ብለን መጻፍ እንችላለን። ማርጂናል ዩቲሊቲ ኤክስ ኦቨር ማርጂናል ዩቲሊቲ ዋይ ኢዝ ኢኳል ቱ ኔጌቲቭ ቼንጅ ዋይ ኦቨር ቼንጅ ኢን ኤክስ ኢዝ ኢኳል ቱ ማርጂናል ሬት ሰብስቲቱሽን ኤክስ ዋይ ብለን እንደዚህ ማስቀመጥ በዚህ መንገድ መጻፍ እንችላለን ማለት ነው። እና ማርጂናል ሬት ኦፍ ሰብስቲቱሽን is defined as the negatives of the marginal utilities ratio እና ማርጂናል ሬት ሰብስቲቱሽን ምንድነው የሚነግረን የማርጂናል ሬቱ ኔጌቲቭ መሆኑን ነው የሚነግረን ማለት ነው። እና note that we have y as a numerator on the left and the denominators on the right hand is the side of the equations እና በቅድም ኢኩዌሽን ላይ እዚህ ኢኩዌሽን ላይ ማለት ነው በቀኝ በኩል ያለው ኢኩዌሽን ላይ y ኑሜሬተር ሆነ ኤክስ ደግሞ ዲኖሚኔተር ሆኖ ነበርና በግራ በኩል ያለው ኢኩዌሽን ላይ ደግሞ በምንሰራበት ጊዜ ደግሞ y ዲኖሚኔተር ሆነ ኤክስ ደግሞ ኑሜሬተር ሆነ ማለት ነው። እና ቅድም ለምንድን ነው ኔጌቲቭ እንደሚሆን አይተናል። ለምን ኔጌቲቭ እንደሚሆን ማለት ስለዚህ በቃ ማርጂናል ሬት ኦፍ ሰብስቲቱሽን ኤክስ ዋይ ኢዝ ኢኳል ቱ ማርጂናል ዩቲሊቲ ኤክስ ኦቨር ማርጂናል ዩቲሊቲ ዋይ ብለን መጻፍ እንችላለን ማለት በቃ እንደዚህ ቀላል ነው። እና የዛሬ ቪዲዮአችን በዚህ ተጠናቋል። አዲስ ዩቲዩብ ቻናል ተከፍቷል፣ ጥያቄ ብቻ የሚሰራበት ማለት ነው። እና እሱን ዩቲዩብ ቻናል ሰብስክራይብ በማድረግ ቤተሰብ መሆን ይችላሉ። ባይ